Hello, Tenastelen, Wood Topian, Ertrayan, and Demon Lachu Lusalamno, Zare and Zenajin Lachuk Arbialo, የጥላቻ Abat Arrafu. Ibalal, Arrafu Ibalal. በኤርትራና በአማራ ጥላቻ ናላቸው የዞረው በዛም የሚታወቁት የትግራይ አካባቢ ተወላጅ አባት የታሪክ መምህር ይሏቸዋል ማለፋቸውን ለማረጋገጥ ተችሏል እንግዲህ ነፍስ ይማር ይባል አይባላል አቀም እኔ ሙታወቀስም የምለው ነገር ብዙ አልቀበልም ሞቲ ወደሳለም ይወቀሳለም በያምናለሁ እኔ አምናለሁ ታሪክ እንግዲህ ወቃሽም ነቃሽም ነው አወዳሽም ነው ሶ ሰሁሌም ከመቃብር በላይ ሆኖ ይኖራል በክፉ ተግባሩም ወይም ደግሞ በበጎ ተግባሩም ከሞተ በኋላ ከተረሳ ያ ሰው ብዙ አልሰራም ወይ ብዙ አልጠላም ወይ ብዙ አላፈቀረም ወይ ብዙ አላበረከተም ወይስ ብዙ አላጠፋም ማለት ነው ሶ እኚህ አባት በብዙ ጥፋታቸው የምታወሱ ኢትዮጵያ ውስጥ በአማራ ጥላቻ በተለየ ሁኔታ የምታወቁ እንዲሁም ደግሞ ከሀገር ውጭ ደግሞ በኤርትራ እና በኤርትራውያን ጥላቻ በጣም የምታወቁ ናቸው እስቲ አንዳንድ የተናገሩትን ነገሮች ላምጣና ወደ ሞታቸው ዜና ወስዳችኋለሁ أرسيمان زعمزع عند أول زعمزع يا أراريو كن داي ترعي زي فلت سألك أني زعمزع عند أولو سألنا زعز نبرا ناي أسعي زرعي قوشاشم زنبرا أبساني بلوان حكا يبلكا يرس يبلو أفري سب توفيت سبلو سو سو يسئل من نمهايم زارو بخلي أرسيمان زعمزع عند أول زعمزع يا أراريو كن داي ترعي زي فلت سألك أني زعمزع عند أولو سألنا زعز نبرا ناي أسعي زرعي قوشاشم زنبرا أبساني بلوان حكا يبلكا يرس يبلو أفري سب أقري توفيت سبلو سو سو يسئل من نمهايم زارو بخلي እንግዲህ በምስሉ ላይ እንዳያችሁት በድምጽ በጣም በትግረኛ ነው ብዙ ለመረዳት ባልችልም ግን ከአርሰማ ጋር የተያያዘ ነው እንግዲህ በእምነቱ ተከታዮች ትልቅ ቦታ የሚሰጥ ስም እንደሆነ ይገባኛል እንግዲህ አንዳንዶች ስጽፉ አይቻለው እስቲ አርሰማ ታማልድ የሚሉ አሉ በዚህ ላይ ብዙ ነገር ማለት አልፈልግም ግን እኚህ ከፍ ያሉ የጥላቻ መምህር ናቸው መምህራ ስማቸው እንግዲህ በጣም በጥላቻ ነው የሚታወቀው በጣም የሚናገሩት ነገር እጅግ ከባድ አሳዛኝ ነበር ነው የታሪክ መምህር ነኝ ይላሉ ገብረ ኪዳን ደስታ ነው የሚባሉት እንግዲህ ታሳሰባት 2014 ዓመተ ምህረት ነው ከዚህ ዓለም በሞት ተፈጸልዩ የሆነው ማለት ነው መምህር ደስታ ገብረ ኪዳን አንድ ሌላ በአማርኛ የተናገሩትን ለማስታወስ ላቀርብና ፕሮግራሙን ጨርሳለሁ ምናልባት የአማርኛው እስቲ እናዳምጥ በላ ባንተ ላይ በራስህ ላይ ቢደርስብህ ምንም አይደለም ያንን ጭቆና ለመታገል የምታደርግ ካልሆነ ግን ዋጋ የለም የኦሮሞ ህዝብ የትግራይን ህዝብ ታሪክ አይሻማም ለመሻማትም አይፈልግም ይሄ አሁን ለመከፋፈል ነው ማንንም ህዝብ ማንንም ታሪክ መሻማት አይፈልግም ህዝብ እንደ ህዝብ ታሪክ አይሻማም ለመሻማትም ፍላጎት የለውም ኤሊት ይባል ችግር የለም ግለሰብ ይባል ችግር የለም ህዝብ ለኦሮሞ ህዝብ ወዳጅ ለመምሰል ሌላውን ለማስጠላት እጅ ከፋፋይነት አስገራሚ ነው በዚህ ድሜ መሆኑ ነው በማስታረቅ ድሜ በመፈወስ ድሜ ለማላየት ስጥር የነበረ ኢትዮጵያዊ መሆኑ ነው ይሄ ሰው እኔ በእኔ አካባቢ ኢትስ ዌርድ ሰው በዚህ ድሜ ጥላቻን ሲዘራ ማየት በጣም በጣም አንዩዥዋል ነው አንናቹራል ነው ሰው ድሜ ሲጨምር ስሜቱ ቀዝቀዝ ይላል
ደም ፍላቱ ይወርዳል ጥላቻው ይቀንሳል ልዩነት አጥባቢ ይሆናል ሃይማኖት አስተማሪ ይሆናል ፍቅር ሰባኪ ይሆናል ትሁት ይሆናል ፈጣሪን የሚፈራ የሰው ልጅ ሁሉ የሚወድ በወጣትነቱ ከሰራቸው ስተቶች ለመመለስ የሚፈልግ ይሆናል እናንተ አካባቢ እንደዛ አይደለም እስቲ እናንተ አካባቢ ሰው እድሜው ሲጨምር ባለጸጋ ሲሆን ምንድነው ሞር እየተጠበቀ ሜዳው እሱ ላይ እስቲ ጻፉልኝ አነባለሁ አንድም ሳይቀር ትልቅ ሰው ሲመጣ እድሜ እየጨመረ ሲሄድ ክብር ይጨምራኝ እኔ ያደኩበት ማህበረሰብ ለምክር ነው የሚፈልገው ለእርቅ ነው የሚፈልገው ለምርቃት ነው የሚፈልገው እንደ ጥሩ ምልክት ነው የምታየው እንደው ነገር ሲበላሽ ሰው ሲጣላ እዚህ አከባቢ ሽማግሌ የለም ወይ እዚህ ሰፈር ውስጥ የድሜ ባለ ጸጋ የለም ወይ አባት የለም ወይ ይባላል እዛ ሰፈር ምን እንዳለ አላቀም ነው የትግራይ ህዝብ ታሪክ መሆኑን ያቀም አፋርም እንደዚህ አለ ይላል የኛ ታሪክ የኔ ነው ይላል የሚጠጋ ኃይል ግን አለ ይሄም ትምክተኛው ኃይል እንግዲህ ከመምህር ከፖለቲከኛ እስከ ሃይማኖት ከሴት እስከ ወንድ ቲፒኤልኤፍ እና ከቲፒኤልኤፍ ተነካካው እንዴ ትምክተኛ ምሩ ተባራል አፋርን ጥሩ ነው ብሎ ለማለት ፈልገው ነው ግን አፋርንም ያለልክ እንደምትጠሉ ዘንድሮ አረጋግጣቸዋል እኛ አባት እንግዲህ ጦርነት ሲገስሙ የነበረ ሲቀሰቅሶ የነበረ ነው ኦኬ ሞት ላይ ቀር ማለት ነው ለዚህ ቻጭር ደግሞ ፍቅር ሰብኮ ቢሞቱ አንድነት ሰብኮ ቢሞቱ የሀገር አንድነት ሰብኮ ቢሞቱ አስታርቀው ቢሞቱ አንተምተው አንቺምተው ብለው ቢሞቱ የሰፈራቸውን እብዶች ቢሰበስቡ እነጌታቸው ላይ ቢቆጡ ውሸት ይቅርብን ብሉ ፈጣሪን ንፍራ ከወንድማማዎች ህዝቦች ጋር በሰላም እንኑር አማራ ወንድማችን ነው አፋር ወንድማችን ነው ብለው ቢሞቱ እሳቸውም ነፍሳቸው ያርፍ ነበር ልጆቻቸውም በኩራት ይኖሩ ነበር ክልላቸውም የሰላም ክልል ይሆን ነበር ይሄም ደም አይፈስም ነበር ልጆች አሏቸው ትዳር አላቸው ምን ይስማቸው ይሁን ዛሬ ከሞት ወዲያ ያለውን ፈጣሪ ነው የሚያቀ ግን እኔ በማምነው መጽሐፍ ቅዱስ በወን እግዚአብሔር ሰባት ነገርን ይጠላልልና ሰባተኛው ግን አጥብቃ ነፍሷ ተጸየፋለች አላን ያ ምንድነው በወንድሞች መካከል ጠብን የሚዘራ የአማራና የአፋር ህዝብ የትግራይ ህዝብ ወንድም ህዝብ ነው የኢትዮጵያ ህዝብ ወንድም ህዝብ ነው ጠብን የሚዘሩ ናቸው ልዩነት ነው የዘሩት ለኦሮሞ እየተጠጉ ይመስላሉ ግን እሳቸው ያሉበት ቲፒኤልኤፍ ኦሮሞን ሲገድል ነው የኖረው ለማንም በኢትዮጵያ ብሔር ውስጥ ለማንም ወዳጅ የለም ቲፒኤልኤፍ የማንም ወዳጅ አይደለም እነዚህ ሰዎች በሰሩት ስራ የትግራይ ህዝብ ጠላትነት በጠላቶች በጠላትነት ስሜት ውስጥ እንዲገቡ ገፋፋቸው እንጂ አልጠቀሙም ለገዛ ህዝባቸው ቲፒኤልኤፍ ጠላት ህዝብ ነው ጠላት ድርጅት ነው ለትግራይ ህዝብ ጭምር ቲፒኤልኤፍ ከትላንትልክ ዛሬ የትግራይ ህዝብ አደጋ ውስጥ እንዲወድቅ አድርጎ ነው ይሄ ያለው በትግራይ ህዝብ ስም እየማለ እየገዘተ ነው እየዘረፈ ያለው ይሄንን ምናልባት የትግራይ ተወላጆች ይሄን ፕሮግራም የምታዩት እስቲ ጻፉ ከትላንትልክ ዛሬ ነው ጥሩ ስም አሚን ዛሬ ነው ምቾት የሚሰጣችሁ ከትላንትና ይልቅ ዛሬ ፍርሃት ውስጥ የላችሁ ከትላንትና ይልቅ ዛሬ ያንዣበበ አደጋ የለም ከትላንትና ይልቅ ዛሬ የመነጠር ስሜት የለም ከትላንትና ይልቅ ዛሬ ሰው እየሸሻችሁ ነው አይደለ? ይሄ የቲፒኤልኤፍ ስራ ነው። ከዚህ በላይ ምን እንደሆነ የሚፈልገው? ለዛ ነው ተዋጎ የቲፒኤልኤፍ የምንለው። ቲፒኤልኤፍ የሰው ዘር ሁሉ ጠላት ነው። በተለይ የትግራይ ጠላት ነው። አፍሪካ ቀንድ ውስጥ የትግራይ ህዝብ እንድንነጠል ነው እየሰራ ያለው። ይሄን ነው መዋጋት። ይሄንን ለራስ ብሎ መዋጋት ነው። እንደዚህ አይነት እብድ አባቶችን ማሰር ነው። እኛ አካባቢ አባት ይታሰራል። ልጅ ሲያብድ አባት የለም ወይ ይባላል? አባሴ አብረም ልጅ አልወለደም እንዴ ነው የሚባለው ለምን ያስራል ልጅ አባትን አያከብርም ማለት አይደለም ግን ሲያብድ ያስራል ስታመም ያከማል ያሳከማል ሲወርቅ ያነሳል ሲበላሽ አባት ልጅን እንደሚያረግ ልጅም አባትን ሁለቱም ማላፍነት አለባቸው ልዩነቱ ልጅ ምንም ሲያደርግ ከትልቅ አክብሮት ጋር እሄንን ሰውዬ እያከበራችሁ ማረም ነበረባችሁ ተው ማለት ነበረበት አሁን እኔ ማቀርበው ዛሬ የለጠፉት ነው እንደ ትልቅ ጉራ የለጠፉት ነው
ነውር ጌጡ አትሁኑ ውርደት ክብራችሁ አይሁን በተለይ የቲፒኤልኤፍ አክቲቪስት የምትባሉ እንደነ ዳዊት ያላችሁ መነጣጠል ትኡስራ አይምስ አትለጥፎ እንደዚህ አይነት ነገር ተማሩ ከትላንት ቢያንስ ቁንጮው የትም ከተጠበቀሱ የባንዲራው አለቃ የአንድነቱ አለቃ የሃይማኖት አለቃ የኦርቶዶክስ ሃይማኖት አለቃ ኦርቶዶክስ ተነካ ብሎ የሚጮሱ ጎሳ ያለ የሚጠራን እሱ ዋናው ጠንቅ ለኢትዮጵያ ብሔር ብሔረሰቦች አንድነት ጠንቅ ትምክተኛው ኃይል አባት ዋናው የኢትዮጵያ ብሔር ብሔረሰቦች ጠንቅ የርሶ ቲፒኤልኤፍ ነው ልል ነበር ዛሬ የሉም ይሄን የምለው ይሄን ለለጠፉ ለዚህ ለምዝረከረኩ ባንዳዎችና ባዳዎች ነው ጠንቁ እናንተ የምታራመዱት የጠንቅ ሐሳብ ነው የናንተ የተበላሸ አስተሳሰብ ነው የኢትዮጵያም የምስራቅ አፍሪካም ጠንቅ ትምክህት የምትሉት ከየት እንደምታመጡ አላቅም ትምክተኛ ሰው ሊኖር ይችላል ለነገሩ ከርሶ በላይ ትምክተኛ ነው ያለቀ ትምክተኛ ሰው ብዙ ቦታ የበሩዋል የበሩቷል ረባየ ቤቱም አለ ጠንቅ ግን አይደለም ትምክተኛ እየተበካ ነው ነው ግዜ መላው ጠንቅ እንደናንተ አይደለም መሰሪ ከፋፋይ ገዳይ ዘራፊ የሊጥ ዘራፊ ቲፒኤልኤፍ እኔን መስላችሁ ኑሩ ማን ያለው ቤተክርስቲያን ሲሄዱ ሲጸልዩ ወይ ሲተኙ ወይ ሲነሱ ጸሎት ሲያደርጉ በምን ቋንቋ ነው የሚጸልዩት? እኔ አሁን ይሄ ጋዝጠኛ መሆኑ ነው የዝተት ይቅርታ ስለቃር በምን ቋንቋ ነው አየ በበቂ ሁኔታ እንድከፋፍል ይሄ ዛሬ ለጠፈ ነው በቃ ሰውየውን ሌጋሲው ይሄ ነው እንግዲህ ባይዘው ሰውየ ሰምታችሁ ከሆነ በጣም አስቀያሚ ንግግር በማድረግ የምታወቅ ነው ጥሩ ብሎ መርጦ ለጠፈ ነው እዚህ ይዤ ቀረብኩት እንግዲህ ጸሎት ሲታደርጉ በምን ቋንቋ ነው የምታደርጉት ያክ መሳይ መልሶ ለምን እንደጠየቀ ይታወቅ ሞር በቋንቋ እንድከፋፍል በብሔር ብቻ በቋንቋ እንድከፋፍል ዱ ዊ ኬር በምን ምን ቋንቋ ብትጸልይ አንዳንድ ቋንቋዎች ከአንዳንድ ቋንቋ በላይ የሃይማኖት ቋንቋ ሊሆን ይችላል is it a big issue is it a political issue ኢትዮጵያ ውስጥ ያሉ ሙስሊም ወንድሞቻችን በአረብኛ ሶላት ቢሰግዱ is that big deal? በግ is orthodox is that a big deal? Do I care? Do we care? ሃይማኖት ውስጥ ምንት ገቡ? እግዚአብሔር ራሱ እንደ በርተኛል ይታረጉ እኮ ትንሽ ነው ምክር። አይ ፈጣሪ ላችሁ እስቲ ጨርሱ። ይጨርሱ። በትግርኛ እግዚአብሔር ትግራ የትግርኛ ቋንቋ ያውቃል ብያለሁ ትምክተኞች አማርኛ ነው የሚያውቅ ብለው ነው የሚያምኑ ብዙ ጊዜ መቼ ነው ግን ያለው ተባረ ኦርቶዶክስን ለማንካት ግዕዝ አማርኛ ነው እንደማይዘው ባይዘው ወይኔ እኔ በአማርኛ ጸልያለሁ በሃዲኛ ጸልያለሁ ኧረ በስማም በከምባተኛም ጸልይ ነበር አሩ የረሳው ነው በአላብኛ ጸልያለሁ እኔ እኛ ሰፈር ያለው ከአማ ከሃዲኛው እጭ እግዚአብሔር የሚሰማ አይመስለኝም ነበር መዝሙሩ ራሱ በሃዲኛ ነበር የሚዘምረውና ለማጀመሪያ ጊዜ ሃዲኛ መዝሙሩ ራሱ አማርኛ መዝሙር በአማርኛ የሚዘመር ነገር በሙሉ ዘፈን ነበር የሚመስለኝ በሬዲዮ ነው የሚሰማ የነበረው አማርኛን ልጆኛ ማለት ነው በሬዲዮ የሚሰማው ደግሞ ዘፈን ነው መዝሙር አትሰሙ ሶ በሬዲዮ የሚመጣ ድምጽ ሁሉ ዓለማዊ ነው የሚመስለኝ ነበረው ማለት ነው ሶ ከዛ አባቴ ናሽናል የምትባል ታስተውሳላችሁ ናሽናል የምትባል ባለ ሁለት ካሴት የምትቆርስ ቴፕ እሷን የምታስተውሳላችሁ ጻፉልኝ እሷ ቴፕ መጣች አባቴ ገዛ ባይዘ እሱን የገዛ ጊዜ የደስታ ሰንጋ ተጥሏል ድግስ ተደግሷል አም ሲሪየስ ድግስ ተደግሶ መሳሪያ ተኩስ ነበረ የደስታ እኔ መጀመሪያ ጊዜ መሳሪያ የተኮስኩት ያኔ ነው ለዛ ድግስ ማለት ነው ባይዘው ትልቅ ንብረት ነው
በጣም ያስከብራቸውም ንብረት ነው። እንዲሁም ለሰርግ ለግርዛት ለም ታከራ ያላችሁ በጣም በቃ ትልቅ ሀብት ነው ሀብት ነው ያገኘ እና እሱ ሲመጣ ቴፕና ሬዲዮ መካከለ ያለው ልዩነት ብዙም ያን ያላቀም ነበር። ልክ እንደመጣ እንግዲህ አባቴ ካሴቶችንም ገዝቶ ነው የመጣው። ሰው ካሴት በብዛት ሰምቻ አላቀም ነበርና መጀመሪያ ሀዲኛ ካሴት ሲያስገባ በቃ ሀዲኛ ዘፈን ነው መሰለኝ እንዴ ኢየሱስ የሚል ድምጽ ሰማራሱ ዘፋኝ የተቀየረ ነው ማለት ነው የሚለው። ሀዲኛም ሆኖ በሬዲዮ ሲመጣ አይመስለኝም። በአማርኛ ደግሞ መዝሙር የሚዘመር አይመስለኝም ነበር። ሶ ያኔ እግዚአብሔር ሀዲኛ ብቻ የሚሰማ ነው የሚመስለኝ። እንደዛ ያስተማረኝ ሰው አለ? የለም። አትጸልይ በሀዲኛ ያለ ሰው አለ? የለም። አእምሮዬም ሲሰፋ አካሌም ሲያድግ አካባቢዬን ኤክስፕሎር ሳረግ የቋንቋዎች ሁሉ አባት የቋንቋዎች ሁሉ ፈጣሪ አምላክ መሆኑን ሳቅ በሚቀለኝ ጸልያለሁ። ዛሬ ከሀዲኛ ይልቅ አማርኛ ቀሎኝ ጸልያለሁ። ለምን? በየቀኑ ማውራ አማርኛ ነው። ቋንቋን ትለምዳላችሁ። ትንሽ ቆይ ቤተሰብ ጋር ሲሄድ ደግሞ አማርኛ ሳይሆን ሀዲኛ እየቀለለኝ ይሄዳል። እንደውም መጥቻ አንድ ወር ሁለት ወር አካባቢ በአማርኛ ማ ሀዲኛ ያስገባል። ይሄ ምንም ማለት አይደለም። እዚህ ተወልጄ ባደግ እንግሊዝኛ ቀሎኝ ነው የምጸልየው። እብዶች ያው ጸሎት ሲደረግ በተለምዶ እኔን ጨምሮ ብዙዎቻችን ቤተክርስቲያን ሄደን ስንጸልይም ሆነ በተለያዩ እግዚአብሔርን ስም ስንጠራ በአማርኛ ነው የሚቀለን። ከየት የመጣ ነው? ሪሊ በአማርኛ ነው ጽድቅ የሚገኘው ተብሎ ስለሚታሰብ ነው ወይ ከምን የመጣ ልምድ ነው? ምናልባት አያይዘው እንዲመለሱ ይችላል። በትግርኛ አንድ ተረት አለ። በዘመን ውበ ዘዓርመመ ዝባን ውበና በላይ ነበር ይባላል። በውቤ ዘመን የደነቆረ እንደ ደነቆረ ይኖራል ማለት ነው። ስለዚህ አንድ ጊዜ እኛ አንድ ጊዜ ህመሙ ካደረብን በኋላ ከህመሙ ልነጻ ልንወጣ አንችልም ማለት ነው። ስለዚህ ተጨቁኖ መኖር ምንም አይደለም። ጭቆናውን ለማራገፍ የማይታገል ህዝብ ግን ህዝብ አይደለም። ጭቆና በአንተ ላይ በራስህ ላይ ቢደርስብህ ምንም አይደለም። ያንን ጭቆና ለመታገል የምታደርግ ካልሆነ ግን ዋጋ የለም። የኦሮሞ ህዝብ የትግራይን ህዝብ እንግዲህ ተመልካቾች ይህንን ግለሰብ ከዚህ በላይ ባስደምጣችሁ ደስተኛ እንደማትሆኑ ተስፋ አምናለሁ አውቃለሁ። እንግዲህ ከዚህ በላይ ማሰማትም ያለብኝ አይመስለኝም። እኚህ አባት እንግዲህ አባት ክፉም ሊሆን ይችላል፣ ዘረኛም ልጆች አባት ነው፣ የልጆች አባት ነው፣ ያን የምስት ባል ነው የሚሆነው። ሰው ኢትዮጵያዊ አባት ናቸው፣ ትግራይ ክልል ላይ ተወልደው ያደጉ ናቸው። ሌግሲያቸው ከፍተኛ ጥላቻ፣ ከፍተኛ ልዩነት፣ መከፋፈል መፍጠር ነው። ከዚህ ባህሪያቸው ጋር አብረው ዛሬ እንደሄዱ ሰምተናል ወደ ማይቀር ሞት። እንግዲህ ምን ሊባል እንደምችል አላቅም። ብዙዎች በዚህ ዙሪያ ላይ ብዙ ነገር እያሉ ነው ያሉት። እኔ እንደው ከዚህ አባት ሞት ብዙዎቻችን መማር አለብን። የልዩነት ሰባኪ ሆኖ ከመሞት እንደው ቢቀር ይሻላል የሚል እምነት አለኝ። መኖር ቢቀር ይሻላል ነው። ምናልባት ደቻሳ የሚባል የመሃል ሜዳ የማህበራዊ ሚዲያ አንቂ የ85 ዓመት አረጋዊ እናት የሚደፍር እንደ እንስሳ በደቦ ሕፃን ሴት የሚደፍር በጅምላ ገሎ በጅምላ የሚቀብር እናት ልጅ የምትወልድበትን የማዋለጃ አልጋ የሚሰብር የኦፕሬሽን ክፍል ማብራት የሚያበላሽ ሕፃናት የሚማሩበትን ሰሌዳና ወንበር የሚያወድም አፍ የሌላቸው የቤት እንስሳትን የሚገድል ወዘተረፈ ርኅራዬ እና ሞራል አልባ በበቀል የናወዘ ወጣት የጥላቻ ኬክ በቴሌቪዥንና በመጽሐፍ እየመገቡ ኮትኩተው ያሳደጉት መምህር ገብረ ኪዳን ደስታ ሞቱ አሉ። ያው ሞት አይወቀስ ሆነና ነገሩ ብለው አቁሟል። እና ይሄ እንግዲህ በአጭሩ ከተጻፉት ውስጥ እኔ በጣም ትክክለኛ አገላለጽ አድርጌ ነው ያሰብኩት። በወንድማችን ደቻሳ
የ85 ዓመት አረጋዊ እናት የሚደፈር እንደ እንስሳ በዳቦ ህፃን ሴት የሚደፈር በጅምላ ገድሎ በጅምላ የሚቀብር እናት ልጅ የምትወልድበትን የማዋለጃ አልጋ የሚሰብር የኦፕሬሽን ክፍል ማብራት የሚያበላሽ ህፃናት የሚማሩበትን ሰሌዳና ወንበር የሚያወድም አፈሌለውን የቤት እንስሳትን የሚገድል እናንተ ደሞ ጨምሩበት ደቻሳይን ያ ዘርዝሯል እናንተ አንዳንድ ነገር ጨምሩበት ርራይና ሞራል አልባ በበቀል የናወዘ ወጣት የጥላቻ ኬክ በቴሌቪዥንና በመጽሐፍ እየመገቡ ኮትክተው ያሳደጉት መምህር ገብረኪዳን ደስታ ናቸው የዛሬ ፕሮግራም መነሻዬ ተመልካቾቻችን በዚህ ፕሮግራም ተሰማችሁን ሐሳብ ጻፉልን ሼር ላይክ አድርጉ አዳዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ የመሃል ሜዳ ቤተሰብ ይሁኑ መልካም ጊዜ ብያለሁ